እናም ነጥብ ሁለት አንድ በሚሆንበት ጊዜ ደግሞ ይህኛው ወደ መቶኛ ለመቀየር በመቶ በመቶ ማባዛት እንችላለን ማለት ነው ሲጀመር ይሄ ከነጥብ በኋላ ያለው ቁጥር ራሱ ሁለት ስለሆነ በስንት ነው ማባዛት የሚጠበቅብን በመቶ በመቶ ነው የምናባዛው ከዛ በኋላ ይህኛውን ዜሮ ነጥብ ሁለት አንድን በመቶ ስናባዛው እዚህ ጋር ሁለት ዜሮ ስላለ እችኛዋን ነጥቧ ነጥብ ሰንት ጊዜ ሁለት ጊዜ ወደዚህ በስተቀኝ በኩል ማምጣት ይችላል ማለት ነው አንዴ በሁለት እና በአንድ ማዕከል ያደርገዋል አንደኛ ዜሮ ከዛ በአንደኛ ዜሮ ደግሞ በሁለት እና በአንድ ማዕከል ያለቸውን ነጥብ ያወጣዋል ማለት ነው ስለዚህ ሀያ አንድ እናገኛለን መጨረሻ ላይ ሀያ አንድ መቶኛ ይሆናል ስለዚህ መቶኛ ከሆነ ደግሞ ፐርሰንት ማለት ነው ከመቶ ምን ያክል ነው ያለው ማለት ነው ሀያ አንድ ነው ያለው ስለዚህ ሀያ አንድ ፐርሰንት ተብሎ ይጻፋል ማለት ነው አምሮ ላይ ያለውን ደግሞ በምናይበት ጊዜ ዘጠኝ ነው ያለን እና እዚህ ጋር ያለው እንግዲህ ሶስት ነጥቦች ናቸው ማለት ቁጥሮች ናቸው ከነጥብ በኋላ ያለው ስለዚህ ሶስት ቁጥር ከሆነ ይህንን በስንት ነው በአንድ የሚተበቅብን በ1000 ነው ማለት ነው በአንድ ሺው ጋር አንድ ሸኛ ነው የምናባዛው ስለዚህ እዚህ ጋር ከነጥብ በኋላ ያሉ ቁጥሮች ሶስት ናቸው እዚህ ጋር አንድ ሺ ላይ የሚያሉ የዜሮዎቹ ብዛት ሶስቱ ስለሆኑ እችን ነጥብ ማጥፋት ይችላል ማለት ነው እዚህ ጋር ያለው የዜሮ ብዛት ሶስት ዜሮ ካለ ለምሳሌ በአንዷ ዜሮ መችኛ ነጥብ በዜሮ እና በአምስት መካከል ያለችዋ ነጥብ በአምስት በአራት መካከል ትገባለች ማለት ነው አንዷ ዜሮ ትጠፋለች ከዛ እንደገና ከአንዷ ዜሮ ጋር ስትባዛ በአምስትና በአራት መካከል የነበረችው በአራትና በዘጠኝ መካከል ትሆናለች ከዛ አንዷ ዜሮ ትጠፋለች ከዛ አስር ብቻ ይቀረናል እና በአራትና በዘጠኝ መካከል ያለው ነጥብ በአንዷ ዜሮ ምክንያት በዚህ ይወጣል ማለት ነው ከአራትና ከዘጠኝ መካከል እናወጠዋለን ነጥቡን አሁን አጥፈተናል ከዚህ ቁጥር መካከል አጥፈተናል ስለዚህ አምስት መቶ ዘጠኝ ነው የሚቀረን አምስት መቶ ዘጠኝ ኦቨር ሽኛ ይሆናል ማለት ነው ይሄኛው እንግዲህ መቶኛ ሳይሆን ወደ ክፍል ፋይ ነው የቀየር ነው ስለዚህ ይሄ ማለት አምስት መቶ ዘጠኝ ኦቨር ሽኛ ወደ ፐርሰን ለመቀየር ምንድነ መሆን ያለበት መቶኛ ወይም አንድ መቶኛ የሚለውን እንትን ማግኘት አለብን አንድ መቶኛ የሚለውን ቁጥር ማግኘት አለብን ስለዚህ አንድ ሺህ ውስጥ መቶ አለን ማለት አስር ሲባዛ መቶ ስለሆነ ማለት ነው አንድ ሺ ስለዚህ ምን እናደረጋለን አስረኛ ሲባዛ አንድ መቶኛ ይሆናል ምክንያቱም አስር ሲባዛ መቶ አንድ ሺ ስለሆነ ከዚህ ውስጥ ነው መቶን ያወጣ ነው ይህንን አንድ ስንበት ነው አስር ሲባዛ መቶ ይሆናል ማለት ነው ስለዚህ አስርን ከአምስት አርበዘጠኝ በታች እናስቀምጣለን አምስት መቶ አርበዘጠኝ ኦቨር አስረኛ ይሆናል ከዛ ሲባዛ አንድ መቶኛ ራሱ ነው ይህን ነገር በምናባዛበት ጊዜ ይህንን ራሱን ይሰጠናል ምክንያቱም አምስት መቶ አርባዘጠኝ ሲባዛ አንድ አምስት ዘጠኝ የሆነ አስር ሲባዛ መቶ ሲሆን አንድ ሺህ ነው የሚሆነው ማለት ነው ስለዚህ እንደዚህ ከከፋፈልም በኋላ ይሄ አንድ መቶኛ ማለት ፐርሰንት ማለት ነው ፐርሰንት ማለት ነው ስለዚህ አምስት መቶ አርበዘጠኝ አምስት መቶ አስረኛ ፐርሰንት ብለን እናገኛለን ወይም ደግሞ ይህንን በምናካፍልበት ጊዜ አ ለ ስናካፍል 54ጠ9ጠኝ ነው የምናገኘው አሁን ይህኛውን በምናካፍልበት ጊዜ እዚህ ጋር ያለው ዲኖምናቱሩ ላይ ወይም ደግሞ ታቱ ላይ ያለው የዜሮ ብዛት አንድ ነው ስለዚህ ምን ይሆናል ነጥቡን የት ነው የምናስቀምጠው አንድ ስቴፕ ከዚህ ከውጭው አንድ ስቴፕ እንደዚህ ገባ ብለን ማለት ነው አንድ ስቴፕ እንደዚህ በአረትና በዘጠኝ መካከል ገባ ብለን እናስቀምጠዋለን ማለት ነው ልክ እንደዚህ እንደዚህ ይሆናል ማለት ነው ስለዚህ ነጥብ አንዷን ዜሮ ታጠፋለች ከታች ያለው የዜሮ ብዛት አንድ ከሆነ ከዛ አስሮሻዊ ነጥቡን የት ነው የምናስቀምጠው እዚህ ከውጪ ወይም ከዘጠኝ ጀምረን ቁጥሮችን እንቆጥራለን ስለዚህ አንድ ስቴፕ ብቻ ወደ ግራ በኩል መተን እዚህ ጋር በስጠኝ ና በአራት ማካከል ነጥቡ ይቀመጣል ሀምሳ አራት ነጥብ ዘጠኝ ይሆናል ከዛ አንድ መቶኛው ማለት ደግሞ ፐርሰንት ነው ስለዚህ ሀምሳ አራት ነጥብ ዘጠኝ ፐርሰንት ተብሎ ይጻፋል ማለት ነው መላ ያለውም በተመሳሳይ መልክ ነው የተሰራው ዜሮ ነጥብ ዜሮ ስድስት ሁለት እዚህ ጋርም ከነጥቡ በኋላ ያሉ ቁጥሮች ሶስት ናቸው ስለዚህ ይህን ቁጥር ማባዛስ የሚጠበቅብን በስንት ነው በሺ ነው ማለት ነው በሺ ሽያኛ እናባዛለን እንግዲህ በሺ ሺያኛ በምናባዛበት ጊዜ እዚህ ጋር ዜሮ ነጥብ ስድስት ሁለትን መጀመሪያ በአንድ እናባዛለን ከአንድ ጋር ስናባዛ እንግዲህ እነዚህ ነጥቦች ሶስት ዜሮዎች ስላሉ ይህን ነጥብ እንደዚህ ወደ ቀኝ ስንት ጊዜ ይመጣል ማለት ነው ሶስት ስቴፕ ሶስት ስቴፕ ወደ ቀኝ ይመጣል ማለት ነው ሶስት ዜሮዎች ስላሉት አንድ ሁለት ሶስት እያለ ወደዚህ እናወጣዋለን ከዛ መጨረሻ ላይ ስልሳ ሁለትን ነው የምናገኘው ከፊት ለፊት ያሉ ዜሮዎች አይነበቡም ስልሳ ሁለትን እናገኛለን ከዛ ስልሳ ሁለት ይሆናል ማለት ነው እንግዲህ ይሄ ክፍልፋዩ ነው ስለዚህ ወደ መቶኛ ለመቀየር ምን ማድረግ አለብን የታችኛዋን አንድ ሺህ በስንት አስር ሲባዛ መቶ ብለን አስር ሺ ቢሆን ኖሮ አስር ሺህ ቢሆን ኖሮ ስንት ብለን ነው ማስቀመጥ ያለብን መቶ ሲባዛ መቶ ይሆናል ማለት ነው ስለዚህ ስልሳ ሁለት አንድ ሺህኛ በሚሆንበት ጊዜ ስልሳ ሁለት አስረኛ እዚህ ጋር አንድ ሺ አስር ሲባዛ መቶ ብለናል ያችን አስር ከስልሳ ሁለት እናስቀምጣለን ከዛ ሲባዛ መቶ አንድ ደግሞ አንድ መቶኛ ይሆናል ማለት ነው ከዛ ስልሳ ሁለት አስረኛ ፐርሰንት ይሆናል ወይም ስልሳ ሁለት አስረኛን ስናካፍል ምን ይሆናል ከዚህ ጋር ያለው የዜሮ ብዛት አንድ ነው ስለዚህ በስልሳ ሁለት ላይ ነጥቡን የት ነው የምናስቀምጠው በስተግራ በኩል አንድ ስቴፕ ወይም ደግሞ አንድ ስቴፕ ወደ መሀል ገብተን እናስቀምጣለን በስድስት እና በሁለት መካከል ይሆናል ስድስት ነጥብ ሁለት ፐርሰንት ይሆናል ማለት ነው ወይም ቀጥታ ቁጥሩን ማካፈል እንችላለን ስልሳ ሁለት ሲካፈል አስር ብረን ራሱ ማግኘት እንችላለን ስልሳ ሁለት ለአስር ስንቱ ጊዜ ነው የሚሆነው ስድስት ጊዜ ነው የሚሆነው ስድስት ሲባል አስር ስልሳ ይሆናል ከዛ ቀሪ ስንት አለን ሁለት አለን ከዛ በኋላ ሁለት ሲካፈል ለ ስለማይቻል እዚህ ጋር ነጥብ እንሰጥና እዚህ ጋር ዜሮ እንሰጣለን ሀያ ሲካፈል ለ ሁለት ይሆናል ሁለት ሲባዛ አስር ሀያ ነው ከዛ ቀሪ ስንት ይሆናል ማለት ነው ቀሪ ስንቀነስ ዜሮ እናገኛለን ስለዚህ የማካፈል ሂደቱ አብቅቷል ማለት ነው 6 ነጥብ ሁለት ስለሰለተን ለአስር ሲናካፈል ፐርሰንት ብቻ ብለን እናገኛለን ወይም ደግሞ እንደዚህ ማካፈል ካልፈለገን እንዲሁ አይተን መመለስ እንችላለን የዜሮዎችን በዛት እና አንድ ዜሮ ከሆነ ነጥቡን ነው የምናስቀምጠው አንድ ስቴፕ ብቻ ወደ ግራ በኩል መተን ወይም ደግሞ አንድ ቁጥር ብቻ ወደ ግራ በኩል መተን መሀል ላይ እናስቀምጣለን ማለት ነው ቁጥሩ እናም በዚህ መልክ መስራት እንችላለን መልመጃ 2.3 አንደኛ ላይ የሚከተሉት አስሪች ወደ ክፍል ፋይ እና መቶኛ ለውጡ ይለናል እሺ እዚህ ጋር ሁሉንም በተመሳሳይ መንገድ መስራት እንችላለን ለምሳሌ መላይ ያለውን እንሞክር መለይ 0.08 ተሰጥቶናል 0.08 ተሰጥቶናል ይህንን ወደ ክፍል ፋይ ወይም ወደ መቶኛ ለመለወጥ በስንት ነው ማባዛት ያለብን እዚህ ጋር ከነጥቡ በኋላ ያሉትን ቁጥሮች ስንመለከት ሁለት ቁጥሮች ናቸው ያሉት ስለዚህ ሁለት ቁጥር ከሆነ ይሄንን ቁጥር በመቶም መቶኛ ማባዛት ነው የሚጠበቅብን ማለት ነው ወደ ክፍል ፋይል ለመቀየር ከዛ እኩል ይሆናል እንል ና ዜሮ ነጥብ ዜሮ ስምንትን ከመቶ ጋር በምናባዛበት ጊዜ ስንት የሚሆነው እዚህ ጋር ከአንዷ ዜሮ ጋር ስናባዛ እቺ ነጥብ በዜሮ እና በስምንት መካከል ትሆናለች እዚህ ጋር ትገባለች ከዛ እችኛ ዜሮ ትጠፋለች አሁን ደግሞ ከአንዷ ዜሮ ጋር ስናባዛ በነዚህ በሁለቱ መካከል ያለው ነጥብ ወደ ውጭ ይወጣል ማለት ነው ስለዚህ ነጥቡን ከዚያ አጥፈተናል በመቶ አባስተን ስንት እናገኛለን ነጥቡ ከጠፋ ስምንት ብቻ እናገኛለን ስምንት ኦቨር ታች መቶ አለን መቶ ይሆናል ማለት ነው መቶ እናገኛለን ከዛ ስምንት መቶኛ ማለት ክፍል ፋይ ነው ወደ መቶኛ ለውጡ ሲባል እንግዲህ ይሄ ቁጥር እዚህ ጋር ያገኘ ነው ክፍል ፋይ ክፍል ፋይም መሆን ይችላል መቶኛ መሆን ይችላል ምክንያቱም መቶኛ የሚባለው በታች ታቱ መቶኛ የሆኑ ወይም መቶ የሆኑ ቁጥሮች መቶኛ ተብሎ ይጠራሉ ይሄ ክፍል ፋይም ነው መቶኛ ብለን እንጠራለን ስለዚህ በፐርሰንት ስንቀይረው መቶኛ ፐርሰንት ራሱ ነው እታች መቶ ካለው መቶኛ ተብሎ ይጠራል እናም ወደ ፐርሰንት ስንቀይረው መቶ ከሆነ በቀላሉ ስምንት ላይ ያለውን ስምንት እንወስድ ፐርሰንት ብለን እንጽፋለን ማለት ነው ስምንት ፐርሰንት ይሆናል እናም ሌሎችንም በዚህ መሰረት መስራት እንችላለን ወደ ክፍልፋይ ቀይረን ከዛ በኋላ ከክፍልፋይ ወደ መቶኛ በመቀየር አስሮሻዊ የሆነ ቁጥርን ወደ መቶኛ መቀየር እንችላለን ማለት ነው ሌላኛው ደግሞ ሁለተኛ ላይ ያለው የሚከተሉትን አስሮሾች እያንዳንዱን ሆይ በቁጥር የቤት ዋጋ በቅደም ተከተል በማበላሽ ወደ ክፍል ለውጡ ይለናል። እናም ይህንንም ቅድም በምሳሌ ላይ ያየነውን ነገር ነው የሚያስቀምጠው። ለምሳሌ ለላ ያለውን ለመስራት ያክል ምን እናደርጋለን ከነጥቡ በፊት ከነጥቡ በኋላ ያሉ ቁጥሮችን እናያለን ከነጥቡ በስተግራ ማለት ይኛው 1 ነው ከነጥቡ በስተቀኝ ያሉት ደግሞ 8690 የሚባሉት ናቸው እናም እነዚህም በምንሰራበት ጊዜ ከነጥቡ በስተግራ በኩል ያሉትን ቁጥሮች እንዳለ 3ሳ1 ብለን መውሰድ እንችላለን ከዛ ሲደመር እና ከዛ እዚህ ጋር ያሉ ቁጥሮች ስምንት አሁን እዚህ ጋር የስንት ቤት ነው ስምንት አስረኛ ቤት ይሆናል ስድስት ደግሞ ስንት መቶኛ ቤት ይሆናል ዘጠኝ ሻኛ ቤት ይሆናል አስር ማለት ዜሮ አስር ሻኛ ቤት ይሆናል ማለት ነው ስለዚህ ስምንት አስረኛ አስረኛ ቤት ከሆነ ምን ማለት ነው ስምንት ሲባዛ አንድ አስረኛ ብለን እንጽፋለን ማለት ነው ከዛ ሲደመር ስድስት ደግሞ የመቶኛ ቤት ነው የመቶኛ ቤት ነው ማለት ስድስት ሲባዛ በአንድ መቶኛ ብለን እንጽፋለን ስገዛ ሲደመር ዘጠኝ አለን ዘጠኝ የስንት ቤት ነው የሺኛ ቤት ነው ስለዚህ ያ ማለት ዘጠኝ ሲባዛ በአንድ ሆናል ይሆናል ማለት ነው በአንድ ሺ ማለት በአንድ ይሆናል ማለት ነው ከዛ የመጨረሻኛው ዜሮ ደግሞ ሲደመር እንል የመጨረሻ ዜሮ የስንት ቤት ነው የአንድ አስር ሸኛ ስለዚህ አንድ ለአስር ሺየኛ እናካፍላለን እንደዚህ ይሆናል ማለት ነው ስለዚህ እነዚህ ሁሉንም እንደምራለን ድ ራሱ ይሆናል ሲደመር ይሄኛው ማለት ስምንት አስረኛ ነው ሲደመር ይሄኛው ደግሞ ስድስት መቶኛ ይሆናል ስድስት መቶኛ ይሆናል ሲደመር ይሄኛው እዚህ ጋር ያለው ደግሞ ዘጠኝ ኛ ይሆናል ሲደመር እዚህ ዜሮ ሲባዛ አንድ አስርሸኛ ማለት ዜሮ እራሱ ነው ሲደመር ዜሮ ይሆናል ማለት ነው ከዛ በኋላ እዚህ ጋር ያሉ ቁጥሮችን ስምንት አስረኛ ስድስት መቶኛ ዘጠኝ አንድ ሽኛ አለ እነዚህም በምንደምርበት ጊዜ ምንድነው ነው ትልቅ የጋራ ብዜትን እንፈልጋለን እናም እንደዚህ ቁጥሮች ከተሰጡን በቀላሉ ከእነዚህ ተለቅ የሚለው የእነዚህ ትልቅ የጋራ ብዜት ነው ስለዚህ ማንም የሆነው ማለት ነው አንድ ሺህ ይሆናል ማለት ነው ከዛ ሁሉንም ቁጥር ለአንድ ሺህ ነው የምናካፍለው አንድ ሺህ ሲካፈል ለአስር እንላለን መጀመሪያ አንድ ሺህ ሲካፈል ለአስር መቶ ነው ከዛ ያንን መቶ ከስምንት ጋር እናባዛለን ስለዚህ ስምንት ሲባዛ መቶ ይሆናል ሲደመር አንድ ሺ እንደገና ለመቶ ስናካፍል አስር እናገኛለን እሱን አስር ደግሞ ለስድስት እናባዛለን ከዛ ሲደመር አንድ ሲባዛ አንድ ሺ ሲካፈል ለዚህኛው ለአንድ ሺ እናካፍላለን አንድ ጊዜ ይደርሳል አንድን ደግሞ በዘጠኝ እናባዛለን ማለት ነው ከዛ እላ ያሉትን ሁሉንም ስናባዛ ስምንት ሲባዛ መቶ ስምንት መቶ ነው የሚሆነው ስምንት መቶ ሲደመር ይሄኛው ስልሳ ይሆናል ስምንት ሲደመር ይሄኛው ዘጠኝ ነው ስምንት መቶ ዘጠኝ ይሆናል ማለት ነው ስምንት መቶ ስልሳ ዘጠኝ ይሆናል ከዛ ኦቨር ለሺ ይሄኛው ሲደመር ዜሮ ማለት ራሱ ዜሮ ነው የሚሆነው ማለት ቁጥሩ ላይ ምንም የሚያመጣው ለውጥ የለም ሲደመር ዜሮ ማለት አሁን እዚህ ጋር ሲደመር ዜሮ እራሱ ባደርግ ራሱ ነው ይሄ ቁጥር ራሱ ነው ስለዚህ ብዙም አያስፈልግም መደመሩ ከዛ ከዚህ ፊት ለፊት ላይ ማናለ እዚህ ጋር ሁለት መቶ ሰላሳ አንድ ያል ነው ሁለት መቶ ሰላሳ አንድ አለን ስለዚህ ይሄ ቁጥር ማለት ድብልቅ ቁጥር ነው ስለዚህ ሁለት መቶ ሰላሳ አንድ ሙሉ ስንት ይሆናል ማለት ነው ስምንት መቶ ስልስ ዘጠኝ ሸኛ ይሆናል ማለት ነው ስለዚህ ወደ ክፍል ፋይ ቀየር ነው ማለት ነው ወይም ወደ ድብልቅ ቁጥር ቀየር ነው ወደ ክፍል ፋይ ለመቀየር ይህንን ከአንድ ሺ ጋር እናባዛእና ከዛ በኋላ 8 ን ራስ ላይ መደመር ነው ከዛ ሁሉንም ለአንድ ሺህ በማካፈል ማስቀመጥ እንችላለን ማለት ነው እናም ሌሎችንም በተመሳሳይ መልኩ ስለሚሰራ በራሳችሁ ሞክሩት